ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከሀገረ እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያ ርዕሶቹን፣ ጠቅላይ ሚኒስትሩ ይቅርታ ተጠየቁ፣ መቂ የሞት ምድር ሆነች ተባለ፣ ሰላው ገዳይ በደንበጫ ተገደለ፣ ብልጽግና የኢትዮጵያን ሕዝብ ይቅርታ ይጠይቅም ተባለ፣ ሶማሌና አፋርም ስምምነት ላይ ደረሱ፣ አማራ ፋኖ በሸዋ ጀብዱ ሰራ፣ አስከሬን የጠየቁ በቁጥጥር ስር ዋሉ ታሰሩ፣ ወጣቱ ራሱን አቃጠለ፣ የራያ ተፈናቃዮች ችግር ውስጥ መግባታቸው ተነገረ። አብራችሁን ቆዩ። በቅድሚያም ከፋኖች ተጋድሎ እንነሳለን። ጀግናው የአማራ ፋኖ በሸዋ ታላቅ ጀብዱ መፈጸሙ ተገለጸ። በመራቤቴ በባንዳነት ተሰማርቶ ህዝብን ሲያምስ የነበረው ባንዳ የሚሊሻ አባልና ያገዛዙ መረጃና ዋና መንገድ መሪ ጌታው የሚባል ግለሰብ በፋኖ የመረጃ ደህንነት ክትትል ሲደረግበት ቆይቶ በአይበገሬዎቹ የህዝብ ልጅ የሆነው ናዶ ክፍለ ጦር ከለሚያንሳሮ በሚንቀሳቀስ ልጅ ስዩም ሻለቃ ጋር መረጃ በመለዋወጥ ባንዳውን ለመጨረሻ ጊዜ ተሰናብቶታል። ይህ ባንዳ የመግረፍ ስራ በጥብቅ የሚቀጥል ሲሆን ማንኛውም ያገዛዙ የሚላላክ አካል ላይ ጥብቅ እርምጃ መውሰዱ ይቀጥላል ሲል ፋኖ ገልጠዋል። በሻምበል ውዬ የሚመራው በልጅ ስዩም ሻለቃ ስር የሚገኘው ሶስተኛ ሻምበል በእንሳሮ በሬሳ በተባለ ቦታ በተደረገ ውጊያ በርካታ ያገዛዙ ሰራዊት ሙትና ቁስለኛ ሲሆን በሶስት አምቡላንስ በላይ ቁስለኛ አንስቷል። ከአምስት በላይ ክላሽ እንዲሁም በርካታ ተተኳሾችንም መማረኩ ታውቋል። ጀግናው የአፋራ ፋኖ ትግሉን አጠናክሮ እየቀጠለ ሲሆን በርካታ መሳሪያዎቹንም በእጁ ማስገባቱ ነው የተገለጸው። በሌላም ዜና የብልጽግና አገዛዝ በየክልሉ ያሰማራቸው ደህንነት ውስጥ በመራ ቤቴ ከተሰማራው ውስጥ ሁለት ሴት በአማራነታቸው ተሰልለው ወይም ተደብቀው ስራዎቹን ሲሰሩ የነበሩት አንዷ ከትግራይ ክልል የመጣች ስትሆን ሌላኛው የሴቱ ሴት ያገዛዙ ልዩ ኦፕሬሽን መረጃ መሆኗ ተደረሰባታል። ሁለቱም አይተዋወቁም፣ በተለያየ ቦታ ነው የተያዙት። ከተሰጣቸው ተልእኮ ውስጥም አንዱ የፋኖን አመራር መስላልቻል በፍቅር መቅረብ እና ለአገዛዙ ለሚያሳይ ማመቻቸት ሲሆን፣ ሌሎቹ የተሰጣቸው ሙሉ ተልእኮ መረጃውን ለፋኖ መረጃ ክፍል አስረድተዋል። የተለያዩ እጾችንም እንደሚጠቀሙ ነው የተገለጸው። እርምጃውን አጠናክሮ ይቀጥላል ሲል ፋኖ ገልጿል። በዚህም ያገዛዙ መስመር የወደቀ መሆኑን ገምግሞት መላው የአማራ ፋኖ በሁሉም ከተሞች የተሰማሩ ስለሆነ አስፈላጊው ጥንቃቄ እንድታደርጉ እናሳስባለን። አስፈላጊውን መረጃም በውስጥ መስመር ለሁሉም ፋኖ እንዲደርስ ሲል ነው አማራ በክንዱ ነፃነቱን እያረጋግጣል ሲል የገለጠው። ጀግኖቹ ንብረትና ሀብታቸውን በመከታተል ላይ የሚገኙትን ሌሎች አጭበርባሪዎችን በሕግ ቁጥጥር ስር የማድረግ ስራውም ተጠናክሮ ቀጥሏል ብለዋል። የሚማርኳቸውንም መሳሪያዎች በቁጥጥር ስር ያደረጉት ጀግኖቹ አማራው ፋኖ እንዲህ ሲሉ ይገልጹታል። እንግዲህ ይህ የምታዩት ከአብይ ወታደር የመጣ ነው። አብይ ምንም ወታደር እንደሌለው እና ምንም ኮማንዶ እንደሌለው እዚህ ጋር ማየት ይቻላል። ይቺ ከጥቂቷ ትንሿ ነች። አሁን የምናሳያችሁ በዚህ በቪዲዮ ላይ በአንድ ቀን የወጣና ይሄ ሁላ ስናይፐሩም ክላሹም ይሄ ከአድማ በታኝ ነው። ይሄን እንደምታዩት ይሄኛው ደግሞ ከየሚኒሻና ከአድማ በታኝ የመጣ ነው። ይሄ ደግሞ ጥቅሩ ከአብይ ወታደር ከኮማንዶ ከተባለው አካል የመጣ ትጥቅ ነው። እንግዲህ ይሄ በአንድ ቀን የወጣ ነው። ይሄ ሁላ የምትመለከቱት ሌላውም በቪዲዮ አስተላልፈናል። የነበሩትን ወታደሮች መልእክት አስተላልፈዋል። ሰዎችም ምን እየተፈጠረና በአማራ ህዝብና ኢትዮጵያን ወዴት እያወረዷት እንደሆነ በቪዲዮ የአማራ ፋኖ በጎጃም ትግሉን አጠናክሮ መቀጠሉም ተገልጿል። በተለያዩ ክልሎች ኃይሎች ጋር ተጣምሮ ሰፊ ቀጠናዎችን መቆጣጠሩንም ጀግናው የአማራ ፋኖ በጎጃም ገለጸ። በጎጃም አገው ምድር ከዳንግላ እስከ ፓዊ ድረስ ያለውን ሰፊ ግዛት ፋኖች መቆጣጠራቸውም ነው የታወቀው። በዚህ ሰፊ ቀጠና በሚካሄድባቸው ውጊያዎች አማራ ፋኖች ከጉሙዝ ታጋዮች ጋር ተጣምሮ ድል መቀዳጀታቸውን ገልጠዋል። በዚህ ከጃዊ ቡና በፋኖ ተባሮ የወጣው ወራሪ ሞርተር ድሽቃ ዙ 23 ይዞ ወደ ፓዊ ቢሸሽም ፋኖቾቹ ተከታትለው በታትነውታል። የጃዊ ክፍለ ጦር የህዝብ ግንኙነት
እንደገለጸው ከሆነ አይፋኑ ኃይሎች በጉሙዝ ታጋዎች ጋር ተናቦ በክልል ውስጥ በቤኒሻንጉል ጉሙዝ ድረስ ዘልቀው በአገዛዙ ጦር ላይ ያሳደዱ መሆናቸውን ነው የገለጸው። አሁንም ትግላችንን አጠናክረን እንቀጥላለን ሲሉ አንበሶቹ ገልጸዋል። ሌላው አስደሳች ዜና አገዛዙ በሚመካበት በዋነኝነት የአማራ ህዝብ ከደንበጫ እስከ ደብረ ማርቆስ ባለው ቀጠና ሲያጨፈጭፍ የነበረው ቀንደኛ ባንዳ በፋኖች የተቀናጀ ልዩ ኦፕሬሽን ተይዞ እርምጃ ተወስዶበታል ብለዋል። የጎዛምንና አካባቢው ፋኖ ከሰራዊቶቹ አስደናቂ ኦፕሬሽን መካከል አንዱ ሆኖ ተመዝግቦላቸዋል። የድምፅና የምስል ማስረጃዎች እንደደረሱ የምናቀብል ይሆናል ሲሉ ነው የገለጹት ጀግኖቹ። እርምጃችንን ከዚህ በኋላ አጠናክረን ነው የምንቀጥለው። ወደኋላ የምንለው አንዳችም ነገር የለም ሲሉ ፋኖቹ በኩራት ገልጸዋል። ወደ ሌላው ዘገባችን ስናመራ መልካም ዜና ሆኖ ተደምጧል። የአፋርና የሶማሌ ክልሎች የተኩስ አቁም ስምምነት ማድረጋቸው ታወቀም። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼክ ሀጂ ኢብራሂም ቱፋን ድራዳሪነት ሲካሄድ የቆየው የአፋርና የሶማሌ ክልሎች የእርቅ ሰላም ውይይት ሁለቱ ክልሎች ተኩስ ለማስቆም መደራደራቸው እና መስማማታቸው ነው የተገለጸው። ይህም የተነገረው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተነሳሽነት በአልናህር ሆቴል በአፋር እና በኢሳ በኩል ያሉ ታላላቅ ኡስታዝ ኡጋዞች እና መሪዎች የተሳተፉበት የአንድ ቀን ግማሽ ሰፊ ውይይት መጠናቀቁን አስመልክቶ ነው። ተስማምተዋል። በተቻለም መጠን ችግሮቹን ለመቅረፍ የበኩላችንን ጥረት አድርገናል ነው ያሉት። የሶማሌና አፋር ክልል ወንድማማቾች ህዝቦች መካከላቸው በተፈጠረው አለመግባባት ሳቢያ የነበረውን አላስፈላጊ ደም መፋሰስ ለማቆምና ችግሩን በንግግር ለመፍታት እንደ መጀመሪያዎቹ እርምጃ ሁለቱም ወገኖች ቃታ ከመሳብ ለመቆጠብ ተስማምተዋል። የጠቅላይ ምክር ቤት ፕሬዚዳንቱም ሼክ ሀጂ ኢብራሂም በዚህ ጊዜ ይህንን የሰላም ጥረት ስኬት መነሻ በማድረግ ለሌሎች የኢትዮጵያ ክፍሎችን በሚካሄዱ ግጭቶች በንግግርና በድርድር መፍታት ጥረት እንዲጀምር የሰላም ጥሪያቸውን አቅርበዋል። የብልጽግና ፓርቲ እስካሁን ለፈጸመው ህገወጥ ተግባር የኢትዮጵያን ህዝብ ይቅርታ ይጠይቅ ሲል ኢዜማ አሳሰበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ የብልጽግና ፓርቲ አስተዳደር ህቡዕ የሚዲያ ሰራዊትን አቋቁሟል መባሉን ተከትሎ የኢትዮጵያን ህዝብ ይቅርታ ጠይቆ ፍትህ እንዲሰፍንም አሳስቧል። ገዢው ብልጽግና ፓርቲ የሚዲያ ሰራዊት የሚል መጠሪያ ያላቸውን የፓርቲ አባላቶች የመንግስት ገጽታን በሰው ሰራሽ መንገድ መገንባት እና መንግስትን በሚተቹና በሚቃወሙ ግለሰቦች ደግሞ የሐሰተኛ መረጃ እንዲሁም የጥላቻ ንግግር የሚሆኑ ጽሁፎችና ምስሎችን ማሰራጨት ትላንት ቢቢሲ ምርመራ አረጋግጫለሁ ማለቱን ገልጿል። እናም ኢዜማ ይህ ተገቢነት የሌለው ተግባር ነው፣ ስለሆነም የገዢው ፓርቲ ኃላፊዎች የኃላፊነት ቦታቸውን ሊያስጠብቅላቸው የሚችል የትኛውን ሀገር ከማድረግ እንደማይመልሱ በሀገር አቀፍ ምርጫ ወቅት ያደረጓቸው ነገሮች ማስታወስ በቂ ነው ሲል ነው ኢዜማ የገለጠውም። ድርጊቱ ከአንድ መንግስት የሚጠበቅ አይደለም እያለው ፓርቲው ህግ አካላት በተቀመጡበት የወንጀል ድርጊት መሰረት ተጠያቂነት እንዲሰፍንም ብሏል። ይቅርታም መጠየቅ አለባቸው ሲል አሳስቧል ኢዜማ። ወደ ሌላው ዘገባችን ስናመራ ጠቅላይ ሚኒስትር ዶክተር አብይ አህመድ የወልቂጤን ወይም ጉራጌን ማህበረሰብ ይቅርታ አስጠየቁ በኃይልና በጉልበት ይላል መረጃው። በንግግራቸውም ላይ በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች፣ ከሚከፈላችሁ ይልቅ ኢትዮጵያ ትበልጣለች ሲሉ ነው የተናገሩት ጠቅላይ ሚኒስትር አብይ አህመድ በወልቂጤ በተካሄደው ሰልፍ ላይ። የባህል ቋንቋና የማንነት መገለጫዎች በተፈጥሮ የተለያዩ በመሆናቸው ይህንን መደፍጠጥ አይቻልም ያሉት ጠቅላይ ሚኒስትሩ፣ ነገር ግን የእኛ ቋንቋ የባህልና የአቀማመጥ ልዩነት ኢትዮጵያ የሚበተን መሆን የለበትም ሲሉም ተደምጠዋል። በመድረኩ ለመላው ኢትዮጵያ ህዝብ ለማለት እየገለጹት አንድነት ኃይል ነው የሚለው አባባል በተግባር ያሳየው የጉራጌ ህዝብ ሊከፋፍሉ፣ ሊለያዩ፣ ሊያባብሉ ለሚፈልጉ በየዕለቱ ገንዘባቸውና እውቀታቸውን ለሚያጠፉ ሁሉ ትምህርት መሆን አለበት ሲሉም ገልጠዋል። እኛ አሉ ጠቅላይ ሚኒስትሩ፣ እኛ ደግሞ ኢትዮጵያ ትበለጽጋለች፣ የአፍሪካ የነፃነት የኢኮኖሚ የሰላም የአንድነት ምሳሌ ትሆናለች እንላለን ሲሉም ገልጸዋል። ሀሳቦች በቀላሉ አይታረቁም ያሉት ጠቅላይ ሚኒስትሩ የጉራጌ ህዝቦች መርካቶን ነፃ እንዳወጣችው ዛሬ አዲስ አበባ ከሽንት ከቆሻሻ ካልባሌ ሳቤ ኋላ እጅግ ቀር ከሆኑ የኑሮ ዘዬ አላቀን ወደ እውነተኛ ብልጽግና ምልክት ለማሻገር የምናደርገው ሂደት እንደምትደግፉ ሲሉ ጥሪያቸውን አቅርበዋል።
የጠቅላይ ሚኒስትሩ ንግግር ሌሎቹ እንደገለጹት ከሆነ እጅግ አሳዛኝ ተግባር ዳሬም የጉራጌን ህዝብ የማታለልና ባይልና በጉልበት ተጭኖ ይቅርታ ማስጠየቅ ነገ ለሚያስከትለው ጉዳት ከወዲሁ ሊያስቡበት ይገባል ብለዋል። መርካቶን ያፈረሱት፣ ያበላሹት፣ ያባረሯቸው የጉራጌ ማህበረሰብ መሆናቸው የታወቀ ዳሬ አዲስ አበባን እየናዱ እያፈራረሱ ባለበት በዚህ ወቅት የጉራጌ ማህበር ምን እንዲያደርግላቸው ፈልገው ነው ልታግዙን ይገባል የሚል የማባያ ሀሳብ እያቀረቡላቸው እጅግ አሳፋሪም ሲሉ ገልጸውታል። መቂ የደም መሬት መቂ ሆናለች ተባለ። በመቂ በተደጋጋሚ ጊዜያቶች የተለያዩ ሰዎችን በማፈን በማገት ሌሎች ጫናዎችን በመፍጠር የሚደረገው ነገር አሁንም ጠንክሮ ቀጥሏል ነው የተባለው። የከባድ መኪና መሆን የህዝብ ማመላሻ ተሽከርካሪ ሹፌሮች በተለያዩ ወቅቶች ቦታቸው በታጣቂዎች የሚደርስባቸው ግድያ፣ እንግልት እንዲሁም የተሽከርካሪዎች ቃጠሎን በተመለከተ በተደጋጋሚ መረጃዎች መገለጹ ይገል አይዘነጋም። ሰሞኑንም በኦሮሚያ ክልል ምስራቅ ሸዋ ዞን መቂ አካባቢ የታጠቁ ኃይሎች በአሽከርካሪና ረዳት ላይ ጉዳት እንዳደረሱም ታውቋል። በተደጋጋሚ ጊዜያቶች መቂ የደም መሬት ሆናለች ነው ያሉት። በተለይም ቃላቸውን የሰጡት የመቂ ነዋሪ አንድ የአይሱዙ ሹፌር ሲገደል ረዳቱ አካላዊ ጉዳትም እንደደረሰበትና ሌሎችም ተሽከርካሪዎች በጥይት እንደተበሳሱ ነው የገለጹት። በተለይም ሰሞኑን በኦሮሚያ ክልል ምስራቅ ሸዋ ዞን መቂ አካባቢ የታጠቁ ኃይሎች በአሽከርካሪና በረዳት ላይ ጉዳት እንዳደረሱ ከወራትም በፊት በርካታ በተሽከርካሪዎች ቃጠሎ እንደነበረ ቃላቸውን ገልጸዋል። ይትካሉ የተኩስ እሩምታዎቹ ተከፍቶባቸው ሹፌሩ ተገደለ፣ ሚያዝያ 9/2016 ነው የቀበር ነው፣ ረዳቱም ቆሰል ሲሉ ይናገራሉ እነዚሁ የመቂ ነዋሪዎች። የተኩስ እሩምታ የተከፈተበት ከሰባት በላይ ተሽከርካሪ መሆናቸውን ጠቁሞ በተለይም አሁን ከጊዜ ወደ ጊዜ ችግሮቹ እየባሱ መጥተዋል ነው ያሉት። ሌሎቹ ሹፌሮችን ፈጣሪ አትርፏቸው አልተጎዱም እንጂ ተሽከርካሪዎቻቸው ግን በጥይት ተበሳስተዋል። ጎማቸው ሁሉ ከ15 ጥይት በላይ ያረፈባቸውም አሉ ሲሉ ነው የገለጹት። ሌላውም ነዋሪ ዛሬ ወርገደማ በተመሳሳይ እዛው ቦታ መቂ ብዙ ተሽከርካሪዎች ተቃጥለዋል ሲሉም አስታውሰዋል። ጥቃቱ አለ፣ አሁንም አልቆመም። መቂ በየጊዜው ሰው የሚገደልባት አሽከርካሪዎችም የሚታፈኑባት የሚደመሰሱባት አካባቢ መሆኗ እጅግ አሳዝኖናል ሲሉ ነው የገለጹት። ከመቂ ወደ ትግራይ ስናመራ በትግራይ ክልል ደሞዛቸው የተቋረጠባቸው የግል ድርጅቶች ሰራተኞች ደሞዛቸውን ለመክፈል አስቸጋሪ ሆኖብናል ነው ያሉት። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ ጉዳዩ ውስብስብ እንደሆነ አንስተው በጦርነቱ ውስጥ ያለ ምርት ድርጅት ደሞዝ እንዲከፍሉ የሚያስችል ህግ ማዕቀፍ እንደሌለ ነው የተናገሩት። አሁንም ሰራተኞቹ በከፍተኛ ችግር ውስጥ ይገኛሉ፣ ምንም ማድረግ አልቻልንም ሲሉ ተናግረዋል። በትግራይ ክልል በነበረውም ጦርነት ነው ለሁለት ዓመታት ያህል ምንም ደሞዝ ያላገኙ የግል ሰራተኞች ደሞዙን ሊያገኙ የሚችሉበት የመጨረሻ አማራጭ ሁለት አካል በሚያደርጉት ውይይት ብቻ እንደሆነ አስረድተዋል። የሰራተኞቹ ችግር ለማቃለል ልዩ ውይይት ያስፈልጋል፣ ለዚህም በመቀሌ የሚገኘው ቅርንጫፍ ስራዎችን እየሰራ ነው ሲሉ ነው የተናገሩት። ነገር ግን ሰራተኞቹ ደሞዝ ያልተከፈላቸው መቼና ድርጅቱ በምን ሁኔታ ላይ ውስጥ እንዳለ ነው የሚለየው ሊታይ የሚገባው ጉዳይም ነው። አሁንም ሰራተኞቹ ችግር ውስጥ ናቸው ሲሉ ገልጸዋል። ከዚህ ቀደምም በትግራይ ክልል ያሉ የመንግስት ሰራተኞች ጡረተኞች ጉዳይ መንግስት በፖለቲካ ውሳኔ ደሞዛቸውን ለመክፈል መወሰኑን ገልጸዋል። አሁንም ይህ ሊታሰብበት ይገባል ሲሉ ነው የገለጹት። ካልሆነ ግን በህዝብና በወገን ላይ የሚደርሰው ችግር እየከፋ ነው ሲሉም ጠቁመዋል። የሟቾቹን አስክሬን በመጠየቃቸው ታሰሩ ቤተሰቦቻቸው። ከአንድ ሳምንት በፊት በአዲስ አበባ ከተማ ቦሌ ሚሊኒየም አዳራሽ ከፖሊስ ልዩ ኃይል በነበረው የተኩስ ልውውጥ ወቅት ሁለት የፋኖ አባላቶች አንድ አመራርን አንድ አባል ናሁሰናይን አንዳርጌን አቤኔዘር ጋሻው መገደላቸው ይታወሳል። ከዛ በኋላ እናቶቻቸው በሀዘን ውስጥ ሆነው አስክሬን ለመውሰድ እንዳልቻሉና እላይታች እያሉ እንደሆነ ግን መፍትሄ እንዳላገኙ ነው የገለጹት። ከዚህ ጋር በተያያዘ በትላንትና ሁለት ቪኦኤ ቃላቸውን የሰጡት አንድ ቤተሰብ አሉ። እስካሁን አስከሬን ለቤተሰብ እንዳልተሰጠ ነው የተናገሩት። የናሆ ሰና እናት አንዳርጌ ወይዘሮ ሀረገወይን አዱኛም እኛ የአቤኔዘር ጋሻው እናት ወይዘሮ ኤልሳ ሰለሞን የልጆቻቸውን አስክሬን ለመጠየቅ በየቦታው እየተንከራተቱ እንደሆነም ተገልጿል።
በገዛ ልጆቻችን ስቃይና መከራ አይተናል። ምንድን ነው ማድረግ የምንችለው ሲሉም ተናግረዋል። በአንም ሰብአዊ ርኅራኄ ያለው አስባለሁ። ሞት አስክሬን የተከለከለ ብቸኛ ሰዎች እኛ ነን ብዬንም አስበው አስክሬን ማየት እንኳን ተከልክለናል ሲሉ ነው የገለጹት። ከቀናት በፊት በአዲስ አበባ ፖሊስ ኮሚሽን ይህ ጉዳይ የሚመለከት የጸጥታ እና የደህንነት ግብረ ኃይል ወይም የፌዴራል ፖሊስ እንደሆነ መናገሩ ይታወሳል። የፌዴራል ፖሊስ ኮሚሽን ደግሞ ይህ ጉዳይ የሚመለከተው የአዲስ አበባ ፖሊስ ኮሚሽን ነው ማለቱም እንደዚሁ አይዘነጋም። በሌላም በኩል ባለፈው ሳምንት ቅዳሜ አስክሬን ለመጠየቅ የሄዱት ሁለት የቤተሰብ አባላት ዳዊት መንግስቱና ዳዊት መኮንን የተባሉ መታሰራቸው እኚሁ የቤተሰብ አባሎች ገልጸዋል። መንግስት ከሚለው አይነት ጋር ምንም ግንኙነት የሌላቸው በግል ስራ የሚተዳደሩት አስክሬን ለመጠየቅ ስለሄዱ ብቻ ነው ቤታቸው እንዲፈተሽ ተደርጎ በቁጥጥር ስር የዋሉት ሲሉ ነው ለሎሬዶ ጣቢያው የገለጹት። እጅግ አሳዛኝ ነው፣ የሀገራችን እጣ ፈንታም ብለውታል። ወደ ራያ ስናመራ ከራያ አካባቢ የተፈናቀሉ ነዋሪዎችና አመራሮች ምን ከፍተኛ ችግር ላይ መሆናቸው ተገልጿል። አገራችን ውስጥ ነፃነት ኖሮን መንቀሳቀስ አልቻልንም። ከፍተኛ ስቃይና መከራ እየደረሰብን ነው ሲሉ ተናገሩ። ስደተኞቹም አወዛጋቢዎቹ የራያ አካባቢዎች ባለመረጋጋት ምክንያት የተፈናቀሉ ነዋሪዎች ናቸው። በቆቦ፣ በሰቆጣ፣ በወልዲያና በሐሙሲት ከተሞች መጠለያ ተፈናቃዮችና በአማራ ክልል የተሾሙት ወረዳ አስተዳዳሪው ለቢቢሲ የተናገሩት ካለፈው ሳምንት መጨረሻ ጀምሮ ከትግራይ ክልሎች በተደረጉ የተኩስ ልውውጦች አለመረጋጋት ውስጥ የገቡት ስድስቱ የራያ ወረዳና ከተማ አስተዳደሮች በአማራ ክልል መንግስት በተደረደላቸው መዋቅር ስር መተዳደር ማቆማቸውን የአራት የወረዳዎቹ አመራሮች ገልጸዋል ለቢቢሲ። አሁን እኛ የምናስተዳድርበት ሁኔታ አይደለንም ያለ ነው፣ ህዝባችንም ችግር ውስጥ ወርቋል ሲሉም ተናግረዋል። የትግራይ ኃይሎችን በተለይም የገጠር ቀበሌዎች መቆጣጠራቸውን የዛታ ወረዳ ዋና አስተዳዳሪ አቶ ካሳሁን መኮንን እና የወፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ሞላም ገልጸዋል። ይህን ተከትሎም የሁለቱ ወረዳዎች አመራሮች እና ነዋሪዎች ከማክሰኞ ዕለት ጀምሮ ወደ አጎራባች አካባቢዎች መሸሻቸውን ነው የገለጹት። ቢቢሲ ያነጋገራቸው አምስት የኮረምና አላማጣ ከተሞች ነዋሪዎችም በሰሜን ወሎ ዞን ከሚገኙ ቆቦና ወልዲያ ከተሞች እንዲሁም ሰቆጣ ገምራ ብሔረሰብ አስተዳደር በሚገኙ ሰቆጣ ከተማ እና ሐሙሲት ቀበሌ መጠለላቸውንም ገልጠዋል። ቢቢሲ ያነጋገራቸው ተፈናቃዮችም የወረዳዎቹ ኃላፊዎቹ ያገኙ መረጃ እንደሚያመለክተው አብዛኞቹ የራያ አካባቢ ተፈናቃዮች የሚገኙት በሰሜን ወሎ ቆቦ ከተማ በተለይም ከራያ አላማጣ እና ራያ ባላ ወረዳዎች እንዲሁም አላማጣ ኮረም ከተሞች የተፈናቀሉ ነዋሪዎች ቆቦ ውስጥ እንደሚገኙ የአላማጣ ከንቲባ አቶ ኃይሉ ለቢቢሲ ገልጸውለታል። ቢቢሲ ያነጋገራቸው በኢንዱስትሪ መንደር እና በከተማ ውስጥ የተጠለሉ ነዋሪዎችም ከማህበረሰቡ ከሚደረግላቸው ድጋፍ ውጭ እስካሁን ድረስ መንግስት ምንም እርዳታ እንዳላቀረበላቸውም አክለው ገልጸዋል። ችግር ውስጥ ነው የምንገኘው፣ በገዛ ሀገራችን መከራና ስቃይ እያየን ነው የምንገኘው ሲሉ ነው የገለጹት እነዚሁ ተፈናቃዮች። ኢትዮጵያዊቱ አትሌት ከአስር ዓመታት በፊት ያሸነፈችበት የቦስተን ማራቶ $100,000 እስካሁን ድረስ አልተሰጣትም ተባለ። የ36 ዓመቷ ኢትዮጵያዊቱ አትሌት ብዙነሽ ዲባ የረጅም ርቀት አትሌት ስትሆን እንደ አውሮፓ ዘመን አቆጣጠር በ2014 በቦስተን ማራቶን ብታሸንፍም በአሸናፊነቷ ሊሰጣት ይገባ የነበረው $100,000 እስካሁን እንዳልተሰጣት ከሲቢኤስ ኒውስ ኒውዮርክ ባደረገችው ቆይታ ተናግራለች። በወቅቱ ይህንን ውድድር ብዙነሽ ዲባ ሁለተኛ ወጣ የነበረ ቢሆንም አንደኛ የወጣችው አትሌት ውድድሩ ከተደረገ ከሁለት ዓመት በኋላ በ2016 በዶፒንግ አበረታች መድኃኒት በመውሰድ ያገኘችው ውጤት ተሰርዞ አንደኛነቱን አትሌት ብዙነሽ ዲባ አግኝታ እንደነበር አይዘነጋም። ኑሯን በአሜሪካ ያደረገችው አትሌት የሁለት ልጆች እናት ስትሆን ዳግም ወደ ልምምድ መመለሷን ዳጉ ጆርናል ዘግቦታል። አትሌቷ በካሊፎርኒያ ዓለም አቀፍ ማራቶን፣ በሳንዲያጎ ማራቶን፣ በሎስ አንጀለስ ማራቶን፣ በግራንድ ማራቶን፣ በቦስተን ማራቶን እና በትዊት ሲት ማራቶን አሸናፊም ሆናለች። በአሜሪካ ግዛት በሚገርም ሁኔታ ዝሆኑ መሀል ለመሀል ሲንጎማለል ተስተውሏል። በአሜሪካ ሞንታሳ ከሰርከስ ማሰልጠኛ ማዕከል ያመለጠው ዝሆን ከተማ ለመሀል ሲንጎማለል መታየቱን ነው መረጃዎቹ ያመላከቱት። ይህ የሰርከስን ቦታ ትቶ የመጣው በአሁኑ ሰዓት በአሜሪካ ከተሞች ላይ ሲንጎማለል ሰው በስፋት እየተከታተለውና እጅግ በደስታ መዋጡ ነው ብዙዎቹ የተናገሩት። በነፃ በማየታችን እድለኞችም ነን ብለዋል።
አሜሪካ ባለስልጣናት ኢትዮጵያን ጨምሮ ሶስት ሀገራት ጉብኝት ሊያደርጉ መሆኑ ተገለጠ። ወደ አዲስ አበባ የሚመጡት የአሜሪካን ባለስልጣናት ከኢትዮጵያ አመራሮች ጋር የመገናኘት እድል እንደሌላቸው ተገልጧል። የአሜሪካ ባለስልጣናት ኢትዮጵያን ጨምሮ በሶስት ሀገራት ጉብኝት ሊያደርጉ ሲሆን የአሜሪካ ምክትል ውጭ ጉዳይ ሚኒስትር ሪቻርድ ቬርማን ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት እንደሚጎበኙ ነው የገለጹት። ሚኒስትሩ በድረገጻቸው ባወጡት መግለጫ በምክትል የውጭ ጉዳይ ሚኒስትር ቬርማን የተመራው ልዑካን ወደ ኢትዮጵያ፣ ካሜሩን እና አንጎላ ጉብኝት ያደርጋል ነው ያሉት። ወደ አዲስ አበባ የሚመጣው የአሜሪካ ልዑካን በአፍሪካ ህብረት አመራሮች ጋር እንደሚከረት የገለጸ ሲሆን ከኢትዮጵያ ባለስልጣናት ጋር የመወያየት እቅድ ስለመኖሩ ያለው ነገር የለም። በአንጎላ ጉብኝት ላይ የአሜሪካ ተራድኦ ድርጅት ወይም የዩኤአይ ኃላፊ ሳማንታ ፓወር ጋር አብረው እንደሚጓዙ ነው የተገለጸው። ሚኒስትሮቹ ባወጡትን መግለጫ በኢትዮጵያ በተለያዩ አካባቢዎች ያሉት የሰብአዊ መብት ጥሰቶች እንደሚያሳስባቸው ነው የገለጹት። የአሜሪካን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጣሊያኗ ካፒ እየተካሄደ ባለው የቡድን ሰባት የውጭ ጉዳይ ሚኒስትሮች መድረክ ላይ እንደተሳተፉ እና እንደገለጹት በኢትዮጵያ ወንጀለኞችን እንዲጠየቁ፣ ሽግግርና የፍትህ እንዲሰፍንም፣ የፖለቲካ ውይይቶች እንዲፈቱም ያሳስበው የመግለጫው ከሶማሌ ጋር ያለው መካረርም በዲፕሎማሲ መንገድ እንዲፈታም እንዲሁ ጠይቋል። በመጨረሻም አሜሪካ የደረሰው ችግር እየከፋ መሆኑ ተገልጿል። የቀድሞውን የአሜሪካን ፕሬዚዳንት ዶናልድ ትራምፕን የማጭበርበር ክስ በሚታይበት ማንታ በሚገኘው ፍርድ ቤት አቅራቢያ አንድ ግለሰብ ራሱን ማቃጠሉ ተገለጠ። እጅግ አሳዛኝ ብለውታል። ፖሊስ እንደገለጸው ግለሰቡ ራሱ ተቀጣጣይ ፈሳሽ አርከፍክፎ ከማቃጠሉ በፊት በራሪ ወረቀቶችንም በትኗል። የግለሰቡ ዓላማ ምን እንደሆነ ግን አልታወቅም። ትራምፕ የዳኞቹን ምርጫ ለመታደም በህንፃ ውስጥ የነበሩ ሲሆን በድርጊቱ በተፈጸመበት ወቅት ህንፃውን ለቀው ወጥተዋል። የድንገተኛ አደጋ አገልግሎት ባለስልጣናት ክስተቱ የፍርድ ቤት ደህንነትን እንዳልጣሰ ተናግረዋል። ጉዳያቸውን የሚመለከተው ተለዋጭ ዳኛ የመሰየሙ ሂደትም ከሰዓት በኋላ ቀጥሎበታል። መርማሪዎቹ ክስተቱን አስመልክቶ በሰጡት ጋዜጣዊ መግለጫ በ911 የአደጋ 911 የአደጋ ጊዜ ጥሪ ማዕከል ተደውሎላቸው አንድ የግለሰብ ራሱን ሊያቃጥል እንደሆነ እንደተነገራቸው ገልጸዋል። ማክስዊን አዝሎር ተብሎ የተለየው የ37 ዓመቱ ግለሰብ ይኖርበት የነበረው ፍሎሪዳ ወይም ኒውዮርክ ያመራው ባለፈው ሳምንት እንደነበረም ታውቋል። ግለሰቡ ከዚህ በፊት በኒውዮርክ የሰራ ወንጀል እንደሌለና በፍሎሪዳ የሚኖሩ ቤተሰቦቹ ወደ ኒውዮርክ ማቅናቱ እንደገለጹለት ታውቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የቀጥታ ዝግጅታችን እንድንገናኝ በመጠቆም ዜናዎቻችንን በዚህ ቋጭን። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩኝ። በቀጥታ ውይይቱ እስከምንገናኝ ሰላም፣ ጤና ይስጥልኝ።